سلام تينا استلين بملو عالم متجنو يداني هابشا ميديا تكتاتايوش اندمنا اللاتشو بيا اللاتشو بد سلام تينا نافكر اندي ستاتشو يتمنيو لذي چانال اديسيون اتشو انكوانو دزي چانال بسلام متاتشو يالكوين سبسكرايب بمادرق يدول ملوكتوان كتتشان اتشو اني ملك اتشو اندزي هينت بتعم تقامي مرجوش بيا جيزيو ادرسو اتشو سلذي سبسكرايب انتادر قوبتتنا اتايق علو كداني هابشا غار عبراتشو لنبراتشو ستابرتاتوين لايك شير كومنت ستادر قولي لنبراتشو دمو مسكنا يلاكنو كالبا مسكنا لو بكت تتاو ودى زاري ورساتشن سنهيد issues of digestive health يلال مالتنو مقب مفجأ سرعات بشي تاوچنو انجدي زاري منايو كان نزي كان مقب مفجأت بس تاوچ مكاكل عندو constipation نو constipation مالت يهي درقات يمي بالو سيون if the feces remain in the large intestine too long too much water is removed from it then stool becomes compacted hard and difficult to evacuate رجيم ساعات وده مزادا جابيت هيدن عن الزادا عم درقات هالبن اندقنا دمو مزادا جابيت هيدنم ستولاتشن باك اللالو موتاتي مياس تقربت قزيان لا مكنياتون بتعم حاردنو لبزو قزي دمو ساي وقر سيكا وهاو ريموف دي درقنا وهاو يتافعل سلزي بتعم درق كمهون يتنسا በጣም አስቸጋሪ ሆናል ማለት ነውና ይሄ በሽታ አንዱ የዳይጀስቲቭ ሲስተም በሽታ ነው ማለት ነው this causes infrequent bowel movements አንዳንዴ በሳምንት አንዴ ወይ ሁለቴ ብቻ ይጸዳዱ ሰዎች አሉ ይሄ በጣም ከባድ ነው ማለት ነው ስለዚህ እንደዚህ አይነት በሽታ አለ ማለት ነው በዳይጀስቲቭ ሲስተም ላይ the causes of constipation ምንድነው ለዚህ ለconstipation ወይንም ድርቀት ለሚባለው በሽታ መንስኤው ምንድነው lack of fiber in our diet and not drinking enough water ለዚህ fiber የሚባሉ ምግቦች ባለፈው ስለ fiber ምግቦች አይተናል እንደ ባቄላ ሽምብራ በቆሎ የመሳሰሉት fiber ምግቦች ናቸው እነዚህ ምግቦች digestive systemአችን በጣም የተስተካከለ እንዲሆን መጸዳጃ ቤት ስንሄድም ያለምንም ችግር ተጸዳርተን እንድንመለስ እገዛ የሚያደርጉልን በጣም ቆንጆ የምግብ አይነቶች ናቸው ብለናል እነዚህ fiber የሚባሉት ምግቦች ስለዚህ በምግባችን ውስጥ እነዚህ fiber ምግቦችን በብዛት አዘውትረን ማንመገብ ከሆነ ለዚህ ለሆድ ድርቀት ልንጋለጥ እንችላለን ማለት ነው ሌላው ደግሞ በቂ ውሃ ለመጠጣትም ለድርቀት ሊያጋልጠን ይችላል ማለት ነው ሌላው ደግሞ a blockage in the intestine or bowel obstruction አንዳንዴ ደግሞ አንጀታችን ውስጥ ብሎክ ሊደረግ ይችላል ስለዚህ በፋይበር እጥረት ብዙ ውሃ ባለመጠጣት ሰገራችን በተለይ በጣም ከደረቀ ኢንተስታይናችን ላይ ብሎክ ያደርጋል ስለዚህ ማለፊያ አይኖርም አንዳንዴ እስከ surgery dress ሊያደርሰን ይችላል ማለት ነው ስለዚህ ሌላኛው ችግር ብሎኬጅ ነው ማለት ነው ሌላኛው ችግር ደግሞ አናል ፊጀር የሚባለው አንዳንዴ እዚህ ጋር ስዕሉ ላይ እንደምታዩት ጣም ብዙ የሚያስመጠን ከሆነ እንጥጣችን አካባቢ የመሰንጠቅ ወይንም አናል ፊጀር የሚባለው ችግር ካለ ከዛ በኋላ ለመጸዳዳት በጣም ህመም ስለሚኖረው በጣም አስቸጋሪ ነው የሚሆነው ማለት ነው ሰዎች ወደ መጸዳጃ ቤት ለመሄድም አይፈልጉም ማለት ነው ካቅም በላይ ሆኖ ለቢሄዱ ራሱ ህመሙ በጣም አስቸጋሪ ስለሆነ ይሄ አናል ፊጀር የሚባለው በጣም ከባድ ችግር ነው ማለት ነው ሌላኛው ደግሞ colon and other abdominal cancers እንደዚህ በcolon አካባቢ እዚህ ጋር እንደምታዩት ይሄ colon cancer የሚባለው ወይንም ደግሞ ሌላ ቦታ ላይ አንጀታችን ውስጥ ካንሰር ካለም ለዚህ ሆድ ድርቀት ልንጋለጥ እንችላለን ማለት ነው ስለዚህ ሆድ ድርቀት በተለያዩ ምክንያቶች ይመጣል ማለት ነው ቤተሰቦቻችን እንዴት ነው ይሄን ሆድ ድርቀትን ትሪት የምናደርገው የሚለውን ደግሞ ስናይ መከላከያው መንገዱ eating fiber foods and drinking enough water አንዱ መንገድ ነው እነዚህ ቅድም ያልኳችሁ fiber foodዎችን በምግባችን ውስጥ ማካተት ለዚህ ለሆድ ድርቀት እንዳንጋለጥ ያደርገናል በቂ ውሃ መጠጣትም እንደዚሁ ያግዘናል ማለት ነው ሌላው ደግሞ በህክምና ላክሴቲቭ ሜዲኬሽን የሚባሉ በህክምና የሚታዘዙ እንደዚህ በተለይ ሆድ ድርቀት ሲኖርብንና በጣም سنቸገር ይሄንን የሚያስተካክሉልን ሶፍት እንዲሆንና በቀላሉ ሰገራችን እንዲወጣ የሚያግዝ መድኃኒት ይሰጡናል አው ደግሞ ትሪቲንግ colon and abdominal cancers-ዎችንም የግድ ካንሰር ካለብንም እነሱን ትሪት ካልተደረግን የሆድ ድርቀትን ማስወገድ ከባድ ነው ሌላኛው ኤክሰርሳይዝ መስራትም ሰውነታችን ያመጋገባችን ያተነፋፈሳችን ሁሉ ነገራችን ስለሚስተካከል ኤክሰርሳይዝ መስራት ኮንስቲፔሽንን ለማስወገድ በጣም ጥሩ መፍትሄ ነው ማለት ነው ቤተሰቦቻችን ወደ ሌላኛው የምግብ መፈጨት ስርዓት ችግሮች ስንሄድ ሌላኛው ደግሞ ዲያሪያ የሚባለው ይሄ ተቅማጥ የሚባለው ነው
It is a condition in which feces are discharged from the balls frequently and in a liquid form. It can be fatal as it causes dehydration of the tissues. ይላል ይሄ ዲያሪያ የሚባለው ደግሞ እንግዲህ ተቅማጥ የሚባለው ነው። በተከታታይ የሚያስቀምጠን ከሆነ በጣም ቀጭን የሆነ ፈሳሽ ሆነ በተደጋጋሚ የሚያስቀምጠን ከሆነ ከሰውነታችን ያለው ፈሳሽ ያለቀ ከሄደም እስከ ሞት ሁሉ ድረስ ሊያደርሰን የሚችል የዳይጀስቲቭ ሲስተም ሄልዝ ፕሮብሌም ነው ማለት ነው። ይሄ ዲያሪያ the cause of diarrhea ምን ሊሆን ይችላል? ይሄ ደግሞ የተቅማጥ መንስኤው ምን ሊሆን ይችላል? It can be caused by infection. በኢንፌክሽን ኮዝድ ሊሆን ይችላል። በቫይረስ፣ በባክቴሪያ እና በሌሎችም ኢንፌክሽን ዲያሪያ ወይንም ተቅማጥ ሊዘን ይችላል። ሌላው ደግሞ ሜዲኬሽን አንዳንድ ሜዲኬሽኖች such as antibiotics can cause diarrhea አንዳንድ ሰዎች ላይ መድኃኒቶችም ተቅማጥ ሊያመጡ ይችላሉ። ባድ ተቅማጥ ካለው ሐኪምን ማማከር በጣም አስፈላጊ ይሆናል ማለት ነው። ፉድ ኢንቶለራንስ such as lactose, fructose or unable to be digested by some people ይላል። አንዳንድ ሰዎች ደግሞ የተወሰኑ የምግብ አይነቶች አንጀታቸው መፍጨት የማይችልላቸው ሰዎች አሉ። በእነዚህ ምክንያትም ተቅማጥ ሊይዝ ይችላል። ሌላኛው ደግሞ ፉድ ፖይዝን የምግብ መመረዝም እንደዚሁ ለተቅማጥ በሽታ ሊያጋልጠን ይችላል ማለት ነው። እነዚህ ሁሉ ችግሮች ተቅማጥ እንዲኖረን ያደርጋል። ይሄም ሌላው የዳይጀስቲቭ ሄልዝ ኢሹ ነው ማለት ነው። ሌላኛው ደግሞ ፉድ ሃይጂን ነው፣ የምግብ ንጽህና ነው። ምግብ እንግዲህ በንጽህና ካልተያዘ በንጽህና ካልተጠበቀ በጣም ብዙ አይነት ችግሮች ሊገጥመን ይችላል ማለት ነው። ፉድ ሃይጂን ኢዝ ዘ ፕሮሰስ ኦፍ ሃንድሊንግ preparation and storage of foods in a way that prevent foodborne illnesses. We need to maintain very strict food hygiene when we are handling, preparing and storing foods. ይላል ማለት ነው። ፉድ ሃይጂን የሚባለው በምናስቀምጥበት ጊዜ በምናዘጋጅበት ጊዜ እንደገና ደግሞ ከቦታ ቦታ ይዘን በምንንቀሳቀስበት ጊዜ በስነ ስርዓት ምግብን በንጽህና ካልያዝ ነው ይሄም ሌላ ችግር ያመጣል ማለት ነው። በተለይ በሀገራችን ብዙ ትልልቅ የሚባሉ ሬስቶራንቶች፣ ሱፐርማርኬቶች ሳይቀሩ ብዙ ጊዜ የቆየ ምግብ ሊሆን ይችላል፣ ኤክስፓየርድ የሆነ ምግብ ሊሆን ይችላል ስቶራቸው ውስጥ ይገኛል። ይሄ ደግሞ በጣም አደገኛ ነው። በርግጥ ይሄ ቁጥጥርም የሚያስፈልገው ጉዳይ ነው። ነገር ግን ራሳችንም ደግሞ መጠንቀቅ አለብን። ሱፐርማርኬትም ሄደን ኤክስፓየርድ የሆነና ያልሆነ ምግብ ለይተን መግዛት አለብን። ምክንያቱም ኤክስፓየርድ ከሆነ በጣም አደገኛ ነው፣ ለተለያዩ ችግሮች ሊያጋልጠን ይችላል። ስለዚህ ይሄ ምግብ ኤክስፓየርድ ነው፣ ጊዜው ያለፈበት ነው ወይስ አይደለም ብሎ ማየት አኑን ማየት በጣም አስፈላጊ ነው ማለት ነው። ከዚህ በተጨማሪ ደግሞ እዚህ ስዕሉ ላይ እንደምታዩት በተለይ ቬጅቴብሎችን አትክልት ምናምን በምንመገብበት ጊዜ በደንብ አድርጎ ማጠብ ከተለያዩ ፉድ ቦርን ዲዚዝስ ራሳችንን ለመጠበቅ ያግዘናል ማለት ነው። ስለዚህ ምግብ በሚቀመጥበት ጊዜ በተለይ አንዳንድ ታሽጎ የሚመጡ ምግቦች በጣም በጥንቃቄ ማየት ያስፈልጋል። ጊዜያቸው ያላለፈባቸው ከምን እንደተሰሩ በጥንቃቄ ህጋዊ ናቸው አይደሉም የሚለውን ሁሉ በጥንቃቄ መመልከት በጣም አስፈላጊ ነው ማለት ነው። ቤተሰቦቻችን እንግዲህ ለዛሬ ስለ issues of digestive health የምግብ የመፈጨት ስርዓት ችግሮች ወይንም በሽታዎች ይዤላችሁ የመጣሁት ይህንን ይመስል ነበረ። ይህንን ቪዲዮ ከወደዳችሁት ላይክ፣ ለሌሎች እንዲደርስ ደግሞ ሼር አድርጉልኝ። የትኛውም አይነት ሐሳብ አስተያየት ካላችሁ በኮሜንት መስጫ ላይ ብታስቀምጡልኝ በደስታ አቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ። ባይ ባይ።